ለአንድ ሀገር ከሁሉም በላይ ትልቁ ሀብት ህዝብና በህዝብ ውስጥ ያለ ህብረት ነው። በተለይ እንደ ኢትዮጵያ ባሉ የብዝሃ ብሔር ብሔረሰቦችና ህዝቦች መኖሪያ ለሆኑ ሀገሮች ከህልውናቸው ጋር በቀጥታ የሚተሳሰር ከፍ ያለ እሴት ነው። ይህንን እሴት አስቀጥለው መሄድ ሀገርን ከማስቀጠል ተለይቶ የሚታይ አይደለም። ከዚህም የተነሳ ሀገራቱ በውስጣቸው የሚገኙ ብሔር ብሔረሰቦችና ህዝቦችን አንድነታቸውን ጠብቀው ሀገርን እንደ ሀገር ማስቀጠል የሚችሉበት አቅም በመገንባት ስራ ውስጥ ከፍተኛ ድርሻ መወጣት ያስፈልጋቸዋል። ለዚህም ደግሞ ኢትዮጵያ ብሔራዊ እሴቶችን ከመገንባት ጀምሮ የነበሩትን በማጎልበት ከትውልድ ወደ ትውልድ ሳይሸራረፍ እንዲተላለፍ እንዲሁም ሰላም የሰፈነበት ሀገር ለመገንባት የሃይማኖት አባቶች እንዲሁም የሀገር ሽማግሌዎች የአንበሳውን ድርሻ መወጣት ያስፈልጋቸዋል። ያንን ከባህልም ጋር አስተሳስረው ከሃይማኖት አስተምህሮቶች ጋር አስተሳስረው ካዩ የትኛውንም ስሜት ኮርኳሪ የሆነ ወይም ህዝብን የሚያጋጭ ስሜታዊ ሰዎችን የሚያደርጉ ጉዳዮች ሲመጡ መምከር፣ መገሰጽ፣ ማረጋጋት ያስፈልጋል። የጋሞ አባቶችም ይህንን ነው የሚያደርጉት። ብዙ ስሜታዊ የሚያደርጉ ክስተቶች የሰው ህይወት እስኪጠፋ ንብረት እስኪወድም የሚያደርጉ ክስተቶችም ሲመጡ መጀመሪያ ተረጋግቶ ሌላውን የማረጋጋት ስራ ነው የሚሰራው። ያ ካልሆነ ወደ ጥፋት ነው የሚከደው። ወደ ጥፋት ከተሄደ ጥፋት ላይ ጥፋት ይደረባል እንጂ አይታረምም። ጥፋት በጥፋት አይስተካከል። ልዩነት ውበታቸው፣ ከዛም በላይ ብሔራዊ አቅማቸው አድርገው የገነቡ ሀገራት ብዙ አትርፈዋል፣ ሀገርን ማስቀጠል ችለዋል። ይህንን አንድነታቸውን ጠብቆ የቆዩ ሀገራት፣ አንዳንድ ሀገራቸውን በስክነት መጠበቅ ያልቻሉ ሀገራት የጠላቶቻቸው አይን ማረፊያ ከመሆን የመበተን የስጋት ምንጭ ሊሆንባቸው እንደሚችል ይታመናል። ከዚህም የተነሳ በአንድነት በህብረት መጓዝ እንደሚገባቸው ይታመናል። ለሰላሙ ትልቁን ድርሻ የሚወስደው ህዝብ ነው። እንደኛ አካባቢም ትልቁን ድርሻ የሚወስደው አካባቢው የጋሞ ዞን ሰላም ሆኖ እንዲቆይ በሰላሙ የማይደራደር ህዝብ ስላለ ነው የሆነውና ጥያቄ ሳይኖረው ቀርቶ አይደለም። አለመመቸቶች ኖሮ ሳይኖሩት ቀርቶ አይደለም። ግን እንደ ሀገር ያለውን ሁኔታ ሁለተኛ ደግሞ የትኛውንም ጥያቄ ለመጠየቅ ለጥያቄ መልስ ለማግኘት ለመስራት የምናስበውን ሀሳብ ለማሳካት ሁሉ ቅድሚያ ሰላም ስለሚያስፈልግ በሚል ስላመነ ነውና ያ መጎልበት አለበት። በዚህ ሁሉ የታሪክ ሂደት ውስጥ እንደ ህዝብ የገነባናቸው የመከባበር የመቻቻልና ከፍ ያለ የሀገር ፍቅር ስሜት የወለደው ሀገራዊ አንድነት ጠላቶቻችን የፈለጉትን ለማድረግ የሚያስችል እድል እንዳያገኙ አድርጓቸዋል። እንደ ህዝብም ልዩነታችንን የሀገራዊ ጥንካሬያችን ምንጭ መሆን ችሏል። ይህ ዘመን ያስቆጠረና እንደ ሀገር ጸንተን የመቆማችን ሚስጥር የሆነው አንድነታችን ዛሬም ቢሆን በታሪካዊ ጠላቶቻችን እየተፈተነ ነው። ይህንን ፈተና በድል መወጣት እንደሚያስፈልግ ይነገራል። ወደፊትም መለመድ ያለበት ይሄው ነውና የሰላሙ ባለቤት ህዝብ መሆን አለበት ሲባል የግድ የጸጥታ ኃይሉን ተክቶ ይሰራል ማለት አይደለም። ግን ህዝቡ ካልፈቀደ ማንም ሊረብሸው ስለማይችል አንድነቱን አጠናክሮ ቅድሚያ ለሰላም ብሎ ከሚመለከተው አካል ጋር በመናበብ በመነጋገር በመወያየት ችግሮችም ካሉ ችግሮችን እየፈቱ መሄድ ያስፈልጋል። ኢትዮጵያዊ እንደ ህዝብ ለዘመናት ይዞት የመጣውን የመከባበር የመቻቻልና ከፍ ያለ የሀገር ፍቅር ስሜት በመሸርሸር ስለ ሀገር ያለውን ከፍ ያለ ክብር በማደብዘዝ በዘርና በሃይማኖት ተከፋፍሎ የህልውናውን መሰረት የሆነውን አንድነቱን እንዲያጣ ብዙ መንገዶች ተሂደዋል። ይህንን መንገድ በመበጣጠስ የተሻለች ሀገርን ለትውልድ ለማሻገር ስክነትን ገንዘብ ማድረግ ተገቢነት አለው።